አገራችን እኔ ስካውን ጤፍ ሲታጠብ አይቻላቅም እኛ ይኸውና ዛሬ ልናጥበው ነው ምን ያክል ቆሻሻ እንደሚወጣው አብረን እናየዋለን ውሃው ንጹህ ነው ይያያችሁ ጤፉ ይሄ ነው እንግዲህ ጤፉ ምን የመሰለ ነጭ ማኛ ነው እንግዲህ ያው አብረን እናጥባለን Thank you, Conan. Yo, Oshashona Yatu, you cut a full and muta. Doing the Zimokara Chita to Takalatu? Zambella. Youth Koshasha. Youth Ayatu, cut a full, muta, sitata. ያው እየተመለከታችሁ እንግዲህ ሁላችንም አጥበነው አናቀም እኔ እንግዲህ በበኩሌ ሲታጠብ አይቻላቅም ዛሬ ነው የሞከርኩት እንግዲህ ብንችል እያጠብን ብንጠቀም ጥሩ ነው ብዬ ነው ማ ለሴቶች ይሄ መልእክት ለሁሉም ህብረተሰብ ይድረስ ተቆርጦ የቀረ የተወሰነ እስከ 200 የሚገመት የወያኔ ሰራዊት ነበረ በደሴ አካባቢ ከተባጀ ጀምሮ ውስጥ ደሴ ውስጥ ያሉትን የራሱን ቡድኖች ደጋፊዎቹን በመጠቀም የተለያዩ አሉባልታ ሲነዛ ነበረ የመጀመሪያው አሉባልታ የነበረው ፋኖ እርስ በርሱ ተከፋፍሏል መከላካያው ተከፋፍሏል የሚል ፕሮፖጋንዳ ነበረ ይሄንን የሰማው የደሴ ኗሪ እንግዲህ ያው ይሆናል አይሆንም በሚል ስሜት ውስጥ እንዳለ እነዚህ ተቆርጦ የቀሩት አካላት ተኩስ ይጀምራሉ ማለት ነው ሰብሮ ለመግባት ቀድሞውኑ በፕሮፖጋንዳ ህብረተሰቡን ስላምታቱት ህብረተሰቦችን ተኩስ ሲሰማ በጣም ይደናገጣል ከዚህ መደናገጥ ውስጥ ይያለ ይሄንን የምታዩትን ምስል በፌስቡካቸው ያው የራሳቸው ሚዲያዎች በመጠቀም ይለቁታል እዚህ ምስሉ ላይ የምታዩዋቸው የወያኔ ሰራዊቶች ወደታች የወሎ ዩኒቨርሲቲን በመጠቆም የተነሱት ፎቶ ነው ይሄንን ፎቶ ባላቸው የዲጂታል ጦር ይበትኑታል መከላካያው እዚህ ወሎ ዩኒቨርሲቲ ጋር ስትራቴጂክ የሆነ ቦታ ስለሆነ የተወሰነ መሳሪያዎችን የሚጠቀምባቸው ነገሮች አስፍሮ ከወታደሩ ጋር ቁጭ ብሎ ነበር እየተባበቀ ነበር ይህን ነገር በሚሰማበት ጊዜ ያው ድንገት ልቆረጥ ይችላል የሚል ነገር ስላለ ያው የጦርነት ስትራቴጂክ ጉዳይ ስለሆነ የተወሰነ መሳሪያውንና ወታደሩን ያንቀሳቀሳል ቀድሞውኑ እንግዲህ ፕሮፖጋንዳው ከተማው ስለተሰራ ህብረተሰቡ ይሄንን ጉዳይ ሳይ መከላካያው ጥሎ ሊወጣ ነው የሚል ወጀምብር ውስጥ ይገባል ማለት ነው ከዛ በኋላ ምንድነው ያደረጉት የትግራይ ሚዲያ ሃውስ የትግራይ ቴሌቪዥን ድምጽ ወያኔ የትግራይ መንግስት ሁሉም ማለት ይቻላል በመቀናጀት ደሴን ተቆጣጥረናል የሚል መግለጫ አወጡ ማለት ነው በዚህ መሃል የአብን አመራሮች ከቀን ጀምሮ ሁኔታው ስለገባቸው የተለያየ ነገር ያደረጉ ነበር የማህበራዊ አንቂ የሆኑ ቡድኖችም እንደዚሁ ይሄ ነገር ውሸት ነው ተረጋጉ የሚል መረጃ ሲሰጡ ነበር አብዛኛው ሰው አዳምጧቸዋል ተከትሏቸዋል ነገር ግን አንድ የደሴ ነዋሪዎች ይሄ ነገር ሊዋጣላቸው አልቻለም ነበር ለምን ቀድሞ የተሰራው ፕሮፖጋንዳ ውስጣቸው ስለገባ በዚህ ምክንያት እንግዲህ አንድ የደሴ ነዋሪዎች በጣም ደንግጠውና ሪአክት አድርገው ነበር ይሄን ክፍተት ያየው እንግዲህ የዲጂታል ወያኔ አርሚ እቺን ክፍተት ተጠቅሞ ትዊተሩ ላይ ፌስቡኩ ላይ ቲክቶኩ ላይ የተለያዩ ቦታዎች ላይ መረጃውን አሰራጨው ይሄንን የምታዩት ፎቶዎች በተነ ከመሸ ደግሞ ይሄንን መሳቂያ የሆነ መግለጫ አውጥቶ ነበር መግለጫው እንግዲህ እንደዚህ ይላል ሰበሬ ድል ዜና ጀግናው የትግራይ ሰራዊት አስቀድሞ ባወጣው ግድ መሰረት በርካታ የፋሽስቱ አብይ አህመድ ክፍላተ ሰራዊት ባስደናቂ በካትና ጽናት በመደምሰስ ደሴ ከተማ መቆጣጠር ጀምሯል ብሎ ከታች እንደምታዩት ይሄን ፎቶ ሼር አድርጓል ይህ ፎቶ እንግዲህ ገና መከላከያ መቀሌ ከመግባቱ በፊት በሚፎክሩበት ጊዜ በሰላሙ ጊዜ የተነሳ ፎቶ ነው ነገር ግን ልክ ደሴን አስመስሎ ዛሬ ለቀቁት ነው መግለጫው ይከተላል አሁንም ቢሆን ውጊያውን ከከተማው ውጪ አድርጎ ጦርነቱን ለመጨረሻ ጊዜ ለመጨረስ ሰራዊታችን ፈጣን ጉዞ እያደረገ ይገኛል እንግዲህ ደሴን ለመቆጣጠር ከደሴ ውጪ ነው እየተዋጋን ያለ ነው የሚለው ከከተማው ውጪ ያ ማለት ያው ደሴ እና አካባቢው አልቀመስ ብሏቸዋል በዚህ ራሱ ውሸት መሆኑን ማረጋገጥ ይችላልላችሁ ይከተላል መግለጫው ይሁን እንጂ የተሸነፈ ፋሽስታዊ ቡድን መሃል ከተማ ላይ መድፍ ጠምዶ በመተኮስ ላይ ስለሚገኝ ህዝባዊ ሰራዊታችን ሰላማዊ ህዝብ ላለመጉዳት ሲል ተመጣጣኝ እርምጃ ከመውሰድ ተቆጥቦ በሌላ አቅጣጫ ወደፊት እየገሰገሰ ይገኛል ይላል እንግዲህ እንደምታቁት ጦሳ ተራራ ላይ እየተዋጉ ነበር ምስሉ ላይ እንደምታዩትም ተራራው ላይ ሆነው ነው ያሳዩ የነበረው ነገር ግን ህዝቡን አንጎዳም ብለን የደሴን ህዝብ አንጎዳም ብለን ወደ ኋላ ሸሽተን በሌላ መንገድ እየመጣን ነው ይያሉ ነው ይሄ ደግሞ ያው እንደምታቁት ምንም አማርኛ ለሚችል ሰው በጣም ያልተበቁት ነገር ስለገጠማቸው ወደ ኋላ አፈግፍገዋል በዚህ ምክንያት እንግዲህ ዛሬ ይሄንን ፕሮፖጋንዳ መፍጠር ነበረባቸው መንግስት እንግዲህ በየመንግስት ኮሙኒኬሽን አገልግሎትን በመጠቀም የሚከተለውን አጭር ጽሁፍ እንደመግለጫ አድርጎ አቅርቧል አሸባሪው ዋት መሳሪያዎቹን ሲጨርስ ምላሱን መተኮስ ጀምሯል ይላል ሰሞኑን በደረሰበት ከባድ ምት ከተበታተነው ወራሪ ኃይል መካከል በጣት የሚቆጠረው በቦሩ ሜዳ አቅጣጫ በየወንዙ በየጥሻውና በየሾለቆው ተደብቆ ከርሞ ነበር ለቀናት ከተደበቀ በኋላ ረሃብና ውሃ ጥም ሲከብደው የእሩምታ ተኩስ በመክፈት ከጉድጓድ እየወጣ የአካባቢውን ህዝብ ለማደናገር ሞክሯል አይጥ ከጉድጓዷ በራቀሽ ቁጥር እንደምትመታው ይሄም የተቆረጠ አሸባሪ ወዲያውኑ በመከላከያው ተመቷል የተቆረጠው ኃይል ወደ ሲኦል እየተሸኘ ባለበት በውስጥ ያሰረጓቸው ኃይሎች ጁንታ ወሎ ዩኒቨርሲቲ አካባቢን እንደተቆጣጠረ በማስመሰል የውሸት ፕሮፖጋንዳ እየነዙ ይገኛሉ ጀግናው መከላከያና መላይ ጸጥታ ኃይላችን እነዚህን ባንዳዎች በመልቀም እርምጃ እየወሰደ ነው ቦሩሜዳም ሆነ ከቦሩሜዳ ራቅ ያሉት አካባቢዎች በጀግናው የመከላከያ ሰራዊታችን እጅ ላይ ይገኛሉ ስለዚህ ህብረተሰቡ ያስተኛ ወሬ ፈጣሪዎችንም ሆነ አስተላለፊዎችን ለህግ ያቀረበ አካባቢውና ቀየውን አሁንም በንቃት መጠበቅ ይኖርበታል የደሴ ከተማ ህዝብ የሽብር ቡድኑን የሚያሸንፈው በጽናትና በትግል ብቻ ነው በወሬ የተገነባ ከተማ ስለሌለ በወሬ የሚያስ ከተማ አይኖርም ሊኖርም አይችልም ይላል የመንግስት ኮሙኒኬሽን አገልግሎት ልክ ነው በወሬ የተገነባ ከተማ የለም ግን ፕሮፖጋንዳ ይሰራል መንግስትም ልክ ወያኔ እንደሚያደርገው እንደነ ነገሮች ሲያደርግ አሁን ፈጥኖ እንዳውጣ አይነ መግለጫ ያወጣ ህብረተሰቡ ማረጋጋት አለበት በዚህ ጉዳይ ላይ የደሴ ከንቲባ ዛሬ መልካም ነገር ሰርተዋል እየዞሩ ህብረተሰቡን ምንም ነገር እንዳልተፈጠረ ተናግረው በሃሎ ሃሎ ከተማውን ሲያረጋጉ ቆይተዋል አምሽተዋል ይሄ መደገም መለመድ ያለበት ተግባር ነው በየነ የማምነው ደሴ ምንም አልተፈጠረም ደሴ ወልዲያጣ አይደርሳትም ነው የምንለው በየቦታው ያላችሁ የኢትዮጵያ ወዳጆች በተቻላችሁ መጠን ይሄንን ፕሮፖጋንዳ ለማፍረስ ጣሩ እንጣር ሀገራችንን ሰላም ያድርግልን ኢትዮጵያ በልጆቿ ተከብራና ታፍራ ትኖራለች አዲስ አውቶችናል ሼር ሰብስክራይብ ላይክ በማድረግኛ ቤተሰብ ይሁኑ ኢትዮጵያ ለዘላለም ትኖርልን